የፊቷን አይተ ገብተህ ብቻ አልጨርሰውም፣ እናንተ ጨርሱት። ከዛ በኋላ ስታየው እማምዬ ይሄ እንትኑ አልነበሩ ከደረቱ ምን ወሰደው ከጉልበቱ የሚለውን እየዘፈንክ እግር ጆሮን እየነካ እቤትህን ሁላ አልፈለት ትችላለህ። በጣም በጣም እያሳሰበኝ አለ። ምንድን ነው የሚያሳስብሽ? ባለኔ እኮ ቂጥ የለኝም ታውቂያለሽ። ለምን ቂጥ ባለኔ? ቂጥ የለኝም እኔ። እንደ ሴቶች እኮ ማወዛውዘው ምንም አይነት ቂጥ የለኝም እኔ። በጣም እያሳሰበኝ ነው አለ። ሴክስ አድርገሽ ትገል? አዎ የሚሆን ምንም እንዲህ እያወራን ምናምን። እስኪ እንደው አንድ የሆነ መቀመጫ እንደው ደልደል ያለ ምናምን እስኪ ውልብ ትበል። አፉ ነው እሷ ጋር ያለው እንጂ አይኑ እዛ ነው። እሷ ግን እያወራ እንዲህ ነው የሚለው። ሜቢ በጥፊ ብላ ወደ ቀልቡ ካልመለሰችው እንደዛ ነው የሚሆነው። የምን እንስሳ ነው? የንብ እንበለው እንዴ? ዝንብ የሜዳ እንስሳ አይደለችም። ሰላም ሰላም ፍሬንዶች፣ እንዴት ናችሁልኝ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ያው ተጠፋፍተናል አውቃለሁ። ከ15 ቀን በላይ ሆኖኛል ማለት ነው እዚህ ዩቲዩብ ላይ ከመጣው አንዳንድ ጉዳዮችን ሳስፈጻጽም፣ እንዲሁም ደግሞ ያው አረብ ሀገር ነው እና ያለ ነው አንዳንድ ነገሮች መስተካከል ያለባቸውን እያስተካከልኩ ስለነበረ ነው። የምር እውነት ለመናገር ናፍቃችሁኛል፣ ግን ወደ ሚዲያ ለመምጣት ጊዜ ስላጠረኝ ስለነበረ ነው። በተረፈ እንዴት ናችሁልኝ? ግን ሰላም ናችሁ አይደለ? አየሩ እንዴት ነው? ስደት እንዴት ይዘዋችኋል? ዱባዮችም ደግሞ አንድ አስደሳች ዜና፣ ለእኔ አስደሳች ዜና ነው ብዬ ነው ማስበው አለ። እሱንም እነግራችኋለሁ፣ ምን ተፈጠረ በዱባይ ላይ የሚለውን፣ ምን ይፈጠራል የሚለውንም ደግሞ እነግራችኋለሁ ማለት ነው። የናፍቆታችሁን እስኪ ላይክ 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 አድርጉ። ለቤት አዲስ የሆናችሁም ደግሞ ሰብስክራይብ እያደረጋችሁ ጠብቁ። ምን ብያችሁ ነበር? እስኪ 200,000 እኔን መክተት ያቅታችኋል እናንተ? ለምንድነው እያያችሁኝ የምትወጡት? ለምንድነው ሰብስክራይብ ቀዩን የማትነኩት? እኔ ማይገባኝ ነገር እኔ በእውነት እውነት እንዲሁ ቅንነት ለምን አነሰን? እኔ ብር አልጠየቁ ቀዩን ተጫኑ። ከዛ በኋላ እኔ የምለቃቸው ለእናንተ ቀጥታ እንደ ቤተሰብ ይመጣል። እንነጋገራለን፣ ማህበራዊ ጉዳዮችን። ስለ ስደት አብዛኛውን ነው የምሰራው፣ ነገር ግን ማህበራዊ ጉዳይና ስለ ሀገር ጉዳይ እውነት እውነቷን ነጭ ነጯን እንነጋገራለን። ያልመሰጠኝን ያልተመቸኝን እያመጣን እንነጋገራለን ማለት ነው። የሚዲያን ወደ ሚዲያ ማለት ነው። በተረፈ በመጀመሪያ ማስታወቂያውን ልንገራችሁ። በዱባይ እንግዲህ ዱባይ ልከሰትላችሁ ነው። ዱባይ ስመጣ በ19 ነው የምገባው። በ20ና በ21 የተዘጋጀ በስደተኞች እህቶና ወንድሞቻችን ዙሪያ ላይ ደከመኝ ሰለቸኝ ሳይሉ በምክርም በተግሳጽም እንዲሁም ደግሞ ለተጎዱት ድምፅ በመሆን በማገልገል ላይ የነበሩ ወገኖችን የምስክር ወረቀትና የሆነ ልዩ ዝግጅት ተዘጋጅቷል ማለት ነው። ይህ ዝግጅት እንግዲህ የተዘጋጀው በስንቅ በጎ አድራጎት ድርጅት አማካኝነት ነው። የስንቅ በጎ አድራጎት ድርጅት እንግዲህ እንዳለ አረብ ሀገር ላይ በእንዲህ አይነት ስራ ውስጥ በእንዲህ አይነት በሚዲያ ድምፅ በመሆን ሲያገለግሉ የነበሩትን ፕሮግራም አዘጋጅቶ ጠርቶናል ማለት ነው። ጌታ ቢፈቅድና ብንኖር እንግዲህ እዛ ዱባይ እንገናኛለን ማለት ነው። በ20 በዱባይ በሚገኘው አልሀበሻ ሬስቶራንት ነው ፕሮግራሙ። ከአንድ ሰዓት ጀምሮ ብትገኙልን መልካም ነው። በ21 ደግሞ በአቡዳቢ አልሀበሻ ቁጥር 2 እዛው ነው ፕሮግራሙ የሚካሄደው ማለት ነው። ሁለቱም ጋር ያላችሁ ብትመጡ ደስ ይለናል ማለት ነው። የትኬት ምንም ነገር የለም። መስተንግዶ ወይም ደግሞ ምግብ በነፃ ነው። ሁሉ ነገር በነፃ ነው። ነገር ግን ብፌ የተዘጋጀው በነፃ ቢሆንም እንዴ ነው ከፍላችሁ መጠቀም የምትችሉ ከፍላችሁ ብትጠቀሙ መልካም ነው። ለምን ብትሉ ይሄ በጎ አድራጎት ድርጅትን እንረዳዋለን። እንዲሁም ደግሞ በዱባይ ያሉ የተጎዱ በሕክምና ውስጥ ያሉ በሆስፒታል ውስጥ ያሉ ወገኖቻችንንም አንዱ እንደ ፕሮግራም አካላችን ሆኖ ልንጎበኛቸው አቅደናል። ያንን ገቢ ደግሞ ለሕክምና እንድናውለው እንዲሁም ደግሞ መሳፈር እየፈለጉ ትኬት ያጡ ወገኖቻችን አሉ። ስደትን የሚያውቅ ነው ስለ ስደት መቼም የሚገባውና እነዛን ሰዎችም ለመደገፍ ነው አላማችን ማለት ነው። ሌላ ጥቅም ነገር የለም ማለት ነው። ግን ስለመረጣችሁኝ ከልብ አመሰግናለሁ። እውነት ለመናገር በድምፅ ነው ይሄ ነገር የተካሄደው። ድምፅ ተሰጥቶ ነው። ከድምፁ ላይም እንግዲህ የገቡ ብዙ አሉ፣ እዛ የሚመጡ የሚገኙ አሉ፣ እንዲሁም ደግሞ ተጋባዥ እንግዳዎችም አሉ። እነ ዮርዲ እነ ማሚ ከአሜሪካ እነ ዮርዲንም ታቋታላችሁ። ብዙ ዶክተሮችም አሉ፣ እንዲሁም ደግሞ
ዱባይ የሚገኘው ኤምባሲ ተጠርተዋል። እንግዲህ የክብር እንግዳ ብለን ጠርተናቸዋል። እዛ ቦታ ላይ ፌስ ቱ ፌስ እንነጋገራለን፣ እናወራለን። እንደዛ ነው የሚመቸኝ፣ ፊት ለፊት በማውራት ነው ደስ የሚለኝ። ከመጠቋቋም ዳር ሆኖ ተነጋግሮ የመሸበት ማደር እውነቱን ነው። ስለዚህ ዱባዮች እስኪ ጠብቁን፣ እስኪ ጠብቁን፣ እንደው ጠብቁኝ። በ19 ነው የምከሰተው። መቼም አንድ ቀን ለእኛ መስጠት አያቅታችሁም። መቼም አንድ ቀን ጊዜና እንትናችሁ ሰዓታችሁን መስጠት አያቅታችሁም ብዬ አስባለሁ። በላይቭ ላይ እንገናኛለን። ቲክቶክ ላይ መምጣት የምትፈልጉ በቁጥር ስለሆነ ቦታ እንትን እንዳይል ትመዘገባላችሁ። ከዛ በኋላ እዛ በኋላ ላይ መተን ስደተኞች አይደለን እንዴ እንወያያለን ማለት ነው። ሀቢቤ ካም ቱ ዱባይ እንላለን ማለት ነው። ስለዚህ ዱባዮች እንግዲህ ተዘጋጅታችሁ ጠብቁን በተቻላችሁ አቅም። ያው እኛ በስደተኛ እንጂ ሌላ ዓላማ፣ የፖለቲካ ዓላማ፣ የሃይማኖት ዓላማ የለንም። ከዘር ከሃይማኖት ነፃ በሆነ አመለካከት እዛ ቦታ ላይ ተገኝተን ስደተኞች ምንድን ነው እየተጎዱ ያሉት፣ ምንድን ነውስ መደረግ ያለበት የሚለውንም ብንወያይ ደስ ይለኝ ነበር። እንደ እድሉ ቢገኝና ቆንጽላውም ወይም ደግሞ ኤምባሲው ከመጣ ያንን ነገር ቢያስረዱን ስደተኞች እንዴት ነው ሲጎዱ አስክሬን መላኪያ የሚባል ነገር አለ። ብዙ በብዙ መልኩ የሚጎዱ አሉ። እነዛን ነገሮች በምን መልኩ ነው ከኤምባሲ ጋር ተቀናጅተን እነዚህን እህቶቻችንን ከችግር ውስጥ ማውጣት የምንችለው የሚለውንም መወያየት አለብን ብዬ አስባለሁ። ስለዚህ ዱባይ እንገናኛለን ማለት ነው። በተረፈ ለአልሀበሻ ሬስቶራንት ባለቤት ሳራን ከልብ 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 ነው የማመሰግነው ማለት ነው። ለምን ቢባል ሙሉ ስፖንሰር ሆናኝ ዲዛይንም ትኬቴንም የሆቴልንም ችላ እዛ ቦታ ላይ እንድገኝ ስፖንሰር ሆና ጋብዛናለች። ከልብ እንደው በእውነት የአልሀበሻ ሬስቶራንት ባለቤት በእውነት ብዙ አውርተናል። ይህንን ፕሮግራም ከጀመርንበት ሰዓት ጀምሮ ብዙ ውይይቶችን አድርገናል። ከጎናችን ናት በሁሉም ነገር ማለት ነው። የሚገርመው ነገር ለበጎ ነገር ነው ለማዋል የምንፈልገው። በሆስፒታሉ ያሉ በዱባይ በሆስፒታል ውስጥ የተኙ ወገኖቻችንንም እንጠይቃለን የሚለውንም ምናምን ርዕስ አንስተን ስንወያይ ብፌውንም ቤቱንም በነፃ ነው እንትን ያለችን ማለት ነው። እና መጥቶ እንትን የሚል ይበል ነው ያለችው። ስለዚህ ከተደጋገፍን ከተነጋገርን እንደዚህ በሚዲያ ሲያገለግሉን የነበሩ ሰዎች እንዳለ ከየሀገሩ ተመተው እዛ ቦታ ላይ እንገናኛለን፣ እናንተም ትመጣላችሁ፣ እንወያያለን። ብዙ የሚረዱ አካላትንም እናፈራለን ብዬ አስባለሁ። ለምን ስደት ላይ በጣም ከጎናችን ማናለን? እስኪ ንገሩኝ፣ እስኪ ያለኛ ማናለን? እኛ እርስ በራስ ካልተደጋገፍን እርስ በራስ መቆም ካቃተንማ በቃ ይሄው ጉዳት ነው የሚቀጥለው ማለት ነው። ስለዚህ ብዙ የሚረዱ አካላትንም መሳብ እንፈልጋለን ማለት ነው። ይሄ እንደ አንድ ጅማሮ ነው። ይሄ ፕሮግራም የሌሎችን ምንድን ነው በጎ ምግባር የሰሩትን ምናምን አይደለም። በአረብ ሀገር እየኖሩ የአረብ ሀገርን ሕይወትን የሚያስተምሩ እንዲሁም ደግሞ የሚመክሩ እነዚህ ወገኖች ናቸው። እዛ ቦታ ላይ የምስክር ወረቀትና የተለያዩ ፕሮግራሞች የሚካሄደው ማለት ነው። ስለዚህ ለስንቅ በጎ አድራጎት ድርጅት ስራ አስኪያጅም ደግሞ ሀያት ከልብ ከልብ ነው የምናመሰግነው። ይህንን ነገር አስበሽ መቼም ለመጀመሪያ ጊዜ ነው እኛ የምናውቀው በቲክቶክ ወይም ደግሞ በዘፈን ወይም ደግሞ በድራማ ሰሪዎች ምናምን ነው እንደዚህ ስክረ ወረቀትም ይሁን ዋንጫም ይሁን የምንም ይሁን ብቻ ዝግጅት የተዘጋጀው። በአረብ ሀገር እህቶችና ወንድሞቻችን ጉዳይ ላይ ግን ማንም ያየን አልነበረም። አሁን ግን እይታ ውስጥ አንድ ስቴፕ ጀምረናል። እሷ በጀመረችው እሷ በቀደደችው ሀያት የስንቅ በጎ አድራጎት ድርጅት መስራች እሷ በቀደደችው እኛም እንቀጥላለን ማለት ነው። ብዙ እናተርፋለን የሚል አመለካከት አለኝ። ስለዚህ ዱባዮች ጠብቁን፣ እዛ ቦታ ላይ እንገናኛለን። በኤምሬትስ ዱባይ አቡል ሂል እና ሲቲ አቬኑ አልረቃ ሆቴል አይቀርም። ለተጨማሪ መረጃ በስልክ ቁጥር 052-195-110 ይደውሉልን። አሁን ወደ ዋናው ስቱዲዮ እንግባ። መነጥሬ ራሱን አፍቃይ ነበር። መነጥሬም እኮ እስኪ ግዙልኝ፣ እስኪ ተሰብራለች። እዚህ ጋር ይቺ ሰገጤ የምታሳየኝ እሷ ነበረች። እስኪ አለሽ ግን እንዴት ነሽልኝ? አንቺ ራስን አፈቀችኝ ራሱ መነጥሯ በእውነት። ለምን እቺ ናታ ሰገጤዎችን በደንብ ዙም አድርጋ የምታሳየኝ? አሁን እስኪ ዛሬ ስለ መቀመጫ እህቶቻችን እንደው መቼም አዎ፣ ይሄ ስለ መቀመጫ ካነሳን ስለ ሴቶች መቀመጫ ካነሳን አሁን በዚህን ሰዓት ድራማቲክ የሆነ ላይፍ ውስጥ ገብተናል። ለምን መቀመጫ እያሰሩ ፊታቸውን እያስወጠሩ ምን እያሉ አሮጊቷ አስወጠራ ወጣት መስላ መታ ትጀነጅናለች። ከዛ በኋላ አይ አገር ሰላም ነው ብለህ ገብተህ የፊቷን አይተህ ገብተህ ብቻ አልጨርሰውም፣ እናንተ ጨርሱት። ከዛ በኋላ ስታየው እማምዬ ይሄ እንትኖ አልነበሩ ከደረቱ
ምን ወሰደው ከጉልበቱ የሚለውን እየዘፈንክ እግር ጆሮን እየነካ እቤትህን ሁሉ አልፈለጥ ትችላለህ። ስለዚህ ወንዶችም እግራ ገብቶናል በእውነት። ዛሬ አንዲት እህታችን ከሷ ልጀምርና እናቷን ጠራሁት እንዴ? በሙሉ ማረጉም አልጠራሁም። ቆይ መቀመጫዬ አነሰ ማዘሯን ነው የምልበችው። ማዘሯን እንግዲህ ውይይት እንግዲህ የመቀመጫ ጉዳይ ሴቶችንም እያሳሰበ መጥቷል። ለምን ይሄ መነጽር ሳረግ ጠቆር ይላል ምልበል እንትኑ ካሜራው ምንድን ነው ይሄኛው ስለሚያንጸባርቅ ነው መሰለኝ። እና የመቀመጫ ጉዳይ አሳሳቢ ደረጃ ላይ ደርሷል። እውነት ለመናገር የመጨረሻ እግዚአብሔር ግራ ሴቱ ራሱ ግራ ገብቶታል። እንዴ እኛም ወንዶችም አበዛ ነው በነገራችን ላይ አይናችን ከመቀመጫ የተሰራ ነው የሚመስለው እኮ ከፍቅረኞቻችን ጋር እንደው እውነቱን ነው እኮ ከፍቅረኞቻችን ጋር ቁጭ ብለን እንደው ካፌ የሚሆን ምንም እንዲህ እያወራን ምናምን እስኪ እንደው አንድ የሆነ መቀመጫዋ እንደው ደልደል ያለ ምናምን እስኪ ውልብ ትበል። አፉ ነው እሷ ጋር ያለው እንጂ አይኑ እዛ ነው። እሷ ግን እያወራ እንዲህ ነው የሚለው ሜቢ በጥፊ ብላ ወደ ቀልቡ ካልመለሰችው እንደዛ ነው የሚሆነው። ወደው አይደሉም እኮ ሴቶቹም እንደዚህ የሆኑት። እስኪ እንስማት እናቷን ምን አለች። ለእኔ በጣም እያሳሰበኝ አለ። ምንድን ነው የሚያሳስብሽ? ለእኔ እኮ ቂጥ የለኝም ታውቂያለሽ። ለእኔ ቂጥ የለኝም። እኔ እንደ ሴቶች እኮ ማወዛውዘው ምንም አይነት ቂጥ የለኝም። እኔ በጣም እያሳሰበኝ ነው ያለው። እኔ አሁን ይህኝ እስኪ ስራ መድራሱ ምንም ነገር እዚህ ጋር የለም። ልብሴ ሁሉ እያስጠላብኝ ነው። ልጅቷ ከልብሽ ነው ምትይው? የምር እኮ እያወራሁ ነው። ሰውነት የለሽማ ከዚህ በፊት ልጅ እያለሽ እኮ በጣም ወፍራም ሆነሽ እንዴት ዳለሽ ሁለመናሽ እንዴት ያምር ነበር። በልጅነት ምን ይወጋለሁ? አሁን እኮ ነው አሁን ታዲያ በገዛ እጅሽ ነው የከሳሽው። ታዲያ እኔ ምን ላድርግ? አይ እየተወዛወዘ እየታየኝ በል በጣም እያሳሰበኝ ነው አለው። አሁን አላየሽም? ጡታቸውና ቂጣቸው እንደ የሚሰፋ ሴቶችን አይተሽ ታውቂያለሽ? አንቺ በቃ እኔ እዛ አይቼ ነው የመጣሁት። ብታይ ቆይ እኔ ሌላም ቀሚስ አለኝ። ከዚህ በላይ መወዛወዝ ምን ያስፈልገዋል? አንቺ ምንድን ነው ፈለ የሌለ አረ ፈለ እኔ ላይ ፈለ ትቀልጃለሽ። ሰውነት ጨምር ይመጣል እንዴ? ሰርጀሪ ማሰራት እኔ ስራመድ ፈለ እንዲህ በደንብ እንዲወዛወዝ ነው የምፈልገው። አረ ይበቃሻል። የለኝም እኮ ፈል ምን የት ያለኝ ነው የሚበቃኝ? እውነት ነው እውነት ነው እውነት ነው። አትበይም። እየበላሁ ነው ፈለ። በቃ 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 ቆይ አይ በቃ ማዘርዬ በቃ በቃ እንግዲህ እርስዎም ቁጭ ብለው ስለ መቀመጫ አሁን እዚህ ቀረጻ ላይ አንድ ነገር የታዘብኩት ልንገራችሁ። አንደኛ ይሄ ነገር ፕራንክ አይደለም መቼም። ፕራንክ ነው ብላችሁ እንዳልሆነ እርግጠኛ ነኝ መቼም። አይ ካሜራማኑ እንዲህ እያለ ምናምን ምናምን። ማዘርዬ ካሜራ እያለ እንደዚህ አይነት ነገር ከልጆት ጋር ማውራት ብዙ መወያያ ርዕስ ጉዳዮች አሉ እንጂ ስለ መቀመጫ እንደዚህ ወርዶ ማውራት ምናምን ምንድን ነው? መቀመጫ ጭንቅላት አይሆንም እኮ። እኛ ሰዎች ብዙ ጊዜ የምንሳሳተው ምንድን ነው? በመቀመጫን እያሰብን ነው እንጂ ይሄ ነው ሊያኖረኝ የሚችለው በትዳር ዓለም ላይ ይሄ ነው እንጂ መቀመጫ አይደለም። ሰውነት ባዳ ነው ይሄዳል። ይኸው ማዘርሽም አሉሽ እኮ ድሮ እኮ ወፍራም ነገር ነበርሽ ምናምን ነገር አሉ። አየሽ? ስለዚህ በቃ የሌለሽን የለሽም በቃ ፈጣሪ የፈጠረውን አሜን ብሎ መቀበል ነው እንዴ። እንደዚሁ ሳይሽ ራሱ እኮ በቃ እንደ እንጨት ቤት እንዴት ተላገ እንደዚህ በመላጊያ አለ አይደለ? እንጨቱ ራሱ እንዲህ ተልቆ እንደዚህ እንደዚህ ቀጥ አይልም እንዴ? ይህ እስኪ ራስሽን መጀመሪያ ስለተዋታሳ ስለ መቀመጫ ምናምን ከእናትሽ ጋር ምናምን ሌላ ርዕስ ሌላ ነገር ማምጣት ትችይ ነበረ። እናቴ መቼ መጣህ ደግሞ እንደምትይኝ እርግጠኛ ነኝ። ስለዚህ ሌላ ርዕስ እንትን ብትሉ ጥሩ ነው ብዬ አስባለሁ። ለዛም ብዬ ነው እና ወደ ሌላኛዋ እንገባለን። ግን አንቺ እናቴ በቃ የለሽም፣ በቃ እሺ የለሽም። አሰራለሁ ምናምን ብትይ ይኸውልሽ ብታሰሪ ራሱ መቀመጫሽን አሁን ሰርጀሪ ላሰራ ምናምን አለች ያልሽ ማዘርሽን ብታሰሪ ራሱ እርግጠኛ ምን ከዚህ አቋምሽ ጋር ካርቶን ፊልም ነው የምትመስዩ። ወደፊት ይሁን ወደ ኋላ የምትሄጂው አሁን እንኳን አይታወቅም። ድንገት ነገሩ ካሰራሽ ነገሩ አዎ ወደፊት ነው የምትሄደው ብለን እናስባለን። እንዴ አሁን እኮ ሞኝ የጻፈው አንድ ቁጥር ነው የምትመስዩ። እሱንም ሰክሮ ወይም ደግሞ ተናዶ የጻፈው እሱንም ተናዶና ሰክሮ ማለት ነው በቃ። እና እናቴ እመኝ በቃ ቃላት ማመንን የመሰለ ነገር የለም። እና ማዘርዬ ከልብ እናመሰግናለን ስለመከሯት ከልብ እውነት ለመናገር። ከዛ እዚህ ጋር ደግሞ እችኛዋ እንዳንቺ አይነት ጓደኛ ሁለት አላቸው እና ሁለት አላት እንዳንቺ አይነት ቀጭን ጓደኞች አሏት እና ምን ብትል ጥሩ ነው? ስሟት
ሁለት ቀጫጭን ጓደኞች አሉኝና ማለት ነው ወንድና ሴቶች ናቸው። ሮስት ሲደራረጉ የተባባሉትን ልንገራችሁ። ወንዱ ሴቷ ነው እኮ ነው። አንቺ እኮ ቡት ስታደርግ ያለ ባልዲ ውስጥ የቆመ ሞልያ ነው ሲላት፣ እሷስ ምን ብትለጥሮ ነው? አንተ እኮ ኮፍያ ስታደርግ ቆብ ያለውን ቢስማን ነው የምትመስለኝ። እንኳንም ወፍራሙ ቀልድ ነው እንሳቅ ቀልድ ነው አይደለ? ቀልድ ነው እርግጠኛ ነኝ። እንሳቅ በቃ እንበል። ምን ትላለች እቺ? ተይ እንጂ እናቴ ተይ። እንደነ ቀልዳለ እንዴ? እንዴ እሺ። እነዚህ ደግሞ እነዚህ ቲክቶክ ላይ ነው ማውቃቸው፣ ያው አያቸዋለሁ። ግን እስኪ እናያቸው። ቂጧን በጣም ነው የምወድሽ። ለእሱ አፈር ብበላ ኧረ ምን አይነት ሞራለኛ ነህ በመድኃኒዓለም። አንተ ምን አይነት ሞራለኛ ነህ ግን በመድኃኒዓለም። ለመቀመጫ ብዬ አፈር ብበላ አልክ። አፈር በልተሃል እኮ መጀመሪያም እኮ ሲጀመር አፈር በልተህ ነው እኮ የመጣሁ እኮ። አልገባም እንጂ አፈር ነህ አንተ ራስህ። እንዴ እኔ የምለው ቆይ በቃ ሚዲያውን ሽንት ቤት አደረጋችሁት በቃ እ ይሄ መታየት ቀረ በቃ። ይሄ እኮ መታየት ቀርቶብን እኮ ነው አሁን ችግር በችግር የሆን ነው እኮ እኛ አይደለም። ብዙ ጊዜ እኛ አልገባም ይለኝ ስጋ ባዳ ነው ስጋ ባዳ ነው። እኔ መኑኝ እግዚአብሔርን ስጋ ባዳ ነው። አንዲት ሴት በአቋሟ በቂጧ በመቀመጫዋ ምናምን ብለህ ብገባ ስጋ ባዳ ነው። ነገ ይሄዳል። እውነቴን ነው የምላችሁ። ግን አስተሳሰቧን፣ ስብዕናዋን፣ ስርዓቷን አውቀ ከገባህበት ግን እመነኝ ህይወት ገነት በለው በቃ ገነት በቃ። አሁን ኢትዮጵያ ውስጥ ያለው በቃ ገነት ስም እንጂ ሲኦል ነው ነበር። በእርግጥ ልክ ነው። እና ተውት፣ እንደዚህ አይነት ለእናንተ ብዙም እንትን ማለት አልፈልግም፣ መናገርም ብዙም እንትን አለልም። ስለዚህ እዚህኛው ጋር ደግሞ እንግባሽ፣ ቃለ መጠይቅ ደግሞ እስኪ እንስማው እስኪ። ሰገጤዎች ዝንብ የምን እንስሳ ነው? የንብ እንበላው እንዲ። ዝንብ የሜዳ እንስሳ አይደለችም። ዝንብ ብዙ ቦታ የሚገኝ ነገር ነች። መብርሃን ጥበሽ መላቀ ነረ ወላዲታን ያላቀው ዝንብ የምን እንስሳ የቤት ኢንተርኔት በአማርኛ ምንድን ነው? ኢንተርኔት በአማርኛ ኢሜል። ኧረ ግራ አታጋቢኝ ብቻ እንዲህ ምን አይነት ነገር ወአምች። ኧረ ተይ በእናትሽ፣ ከባድ ጥያቄ ነው የምትጠይቂኝ። ሚልክ ምንድን ነው? ወተት። እሺ ህፃን ልጅ ሲወለድ መጀመሪያ ምንድን ነው የሚጠጣው? ጡት። ናይስ። ለምን ትጠጣለች? ወተት። ወተት ነው የምትጠጣው? አ ለምን ትጠጣለች? ወተት ይሁና። ወተት ነው የምትጠጣው? ለምን ነው የምትጠጣው ትለዋለች። ወተት። አይ ሴክስ አድርገሽ ትል የሚጠይቁት ምናልባት ሴክስ ለማድረግ አብሮ መቆየት ያስፈልጋል እና ላይክ መግባባት፣ ውስጥሽን መረዳት ምናምን ያስፈልጋል። ይለፈኝ ይለፈኝ። አይ አልችልም። ይህ ጥያቄ መልስ አልችልም። ይህ ጥያቄ መልስ አልችልም። እሺ ስንቴ ማለት የተለያየ ሴት ጋር አድራል? ያው እኮ ነው አልችልም። ምንም አልችልም። ይቅርታ። ምንድን ነው የምትችል? በቁጥር አያውቃቸው። ሌላ ጥያቄ ካለሽ። ምን አይነት ጥያቄ ይጠይቅ? ምን አይነት ጥያቄ ይሻላል? ስለተማር ነበር። ፍቅር ያው ፍቅር ሲይዝሽ ነው እንጂ ማለት ያው ሰው እንደዚህ አድርግ ያለው ብሎ ማለት ትንሽ ይከብዳል። በቃ ተፋችሁ። በቃ ምንድን ነው በቃ እሱ አያውቀውም። በቁጥር አያውቃቸውም። ስንትን እንዴ እሱ ሲቆጥር እኛ እዚህ እንቁም እንዴ? አያውቀውም በቃ። ወይ ደግሞ እጁን አግብቶ የሚኖር ሰው ነው። በቃ በቃ ከሁለት አንዱ ነው ሊሆን የሚችለው። እሺ ስለ ኢትዮጵያ ሕዝብ እስኪ ዜና አንድ ዜና አድምጬ ትንሽ ፈገግ አስብሎኛል። እውነት ነው፣ እውነተኛ ዜና ነው ይሄ። በነገራችን ላይ እንስማው እስኪ። አብዛኛው የኢትዮጵያ ህዝብ ቁርስ እንደማይበላ ድል ቁርሱ ተናገሩ። ድል ቁርሱ እንደተናገሩት ትንታጉና ነበልባሉ ኑሮ በተፋጀበት በዚህ ጊዜ ግስላው ችግር ተጨምሮ ህይወት አረዳ አንቀጥቅጥ ውስጥ ገብቷል።
በዚህም ለበቆራጡ ህብረተሰብ በአመጋገብ ዙሪያ የሰው ኃይል አመጋጋቢው መከተል እንዳለበት አነፍናፊው ንስሩን ተከትሎ ሐሳቡን ሰንዝሯል። አሁንም ቢሆን ሀገር ወዳዱ የኢትዮጵያ ህዝብ አይበገረውን ራብ ለመበገር ሎጂስቲክ አሳላጩን የሙጥኝ በማለት ሳተናውን ድህነት በነጎድጓዱ መፋለም እንዳለበት ቆራጡና ጀግናው ህዝብ መነሳሳቱ ተገልጿል ሲል የዘገበው ካርታን እንደምንራማለን። ያማልቀኔው አለ ሌባውላ You want to talk to me? Talk to me direct. No, they go through the corners. No, they fear. Talk to me direct. ዘፈኑን ከጀመርነው አይቀርበም አብቂያውንም በዘፈን እናደርገው እስኪ በል ዘፈንልኝ አባቴ እስኪ ፍቅርሽ ነው የጎዳ ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገን ፍቅርሽ ነው መቻጠው መቻጠው ከሰው ጋር አትቶ ፍቅርሽ ነው የጎዳይ ፍቅርሽ ነው የጎዳይ ፍቅርሽ ነው የጎዳይ። ይሄ አሁን ይሄ ረሃብ እንጂ ፍቅር እኮ አይደለም የጎዳው። ሰምታችሁታል? ፍቅርሽ ነው የጎዳይ ፍቅርሽ ነው የጎዳይ ከሰው ተራውጥቶ አንዴ አራኔ ዳ መዘዝ መዘዝ ይለዋል። ይሄ ነው በተረፈ እንግዲህ ይሄን ይመስላል ማለት ነው። እንደው ልግባና ማስተዋቂያውንም አንዳንድ ነገሮችም ልንገራችሁ ብዬ እንጂ ምንም የሚያስቅ ነገር በዚህን ሰዓት ኢትዮጵያ ውስጥ የለም። የታወቀ ነገር ነው። አንዳንድ ጋጦጦች እየገቡ በውጣትነት እንደዚህ የሆነ አጓጉል ነገር የሚናገሩ አሉ። እነሱን ጊዜ ይፍቸው። እነሱን ከዱባይ ጉዞ በኋላ ከዱባይ ስመለስ ብዙ ያዘጋጃቸው ቪዲዮዎች አሉ። እስካሁን ያው መግባት ስለማልችል ስለነበረ ነው ቪዲዮ መስራት ሰዓት ስላልነበረኝ ነው። ግን ቪዲዮዎቹን አስቀምጫቸዋለሁ። ገባችሁ? ከዱባይ ተሳፍሬ ከመጣው በኋላ ዱባይ ያለውን ነገር ምናምን ምናምን ወደ ሚዲያ ወደ እናንተ አመጣለሁ። እናንተ ብቻ ላይክ ይሄንን ቪዲዮ ያደረጋችሁ ፕሊስ። እኔ የቆየው ስለመጣው አሁን ቫይራል አይወጣውም። ይሄ እይታውም ሊቀንስ ስለሚችል በተቻላችሁ አቅም ለአቅመ ሼር የደረሳችሁ ሼር አድርጉ። ለአቅመ ላይክ ደግሞ የደረሳችሁ ላይክ አድርጉ። እሺ? ፈልጌው ነው በእውነት ፈልጌው ነው። ስለምፈልገው እንጂ እኔ ባልፈልገው እንትን አላላችሁም አላስቸግራችሁም ነበረ። እናታችሁ ላይክ እስቲ ብቻ አድርጉት። ላይክ ብቻ እናንተ ላይክ ማረግ እናንተ ያሳብረ እስቲ 5000 ላይክ እስቲ በአንድ ጊዜ አድርጉት። ኖ ኖ ኖ ኖ ፈረጋራ ላይ እናንተን መናገር ፈልጌ አይደለም። ይሄን ይመስላል የዛሬው ፕሮግራማችን። እንግዲህ ያው ለመግባት አላሰብኩም ነበረ። መግባት ስላለብኝ ነው። የዱባይውንም ልነግራችሁ በ19 እዛ እገኛለሁ። ከ19 አሁንም ደግሜ ነግራችኋለሁ፣ በ20 ዱባይ አልሀበሻ ሬስቶራንት ሲሆን በ21 ደግሞ አልሀበሻ ሬስቶራንት በአቡዳቢ እዛ እንገናኛለን። በተረፈ በስደትም በአገር ውስጥም ያላችሁ እንደምወዳችሁም እንደማከብራችሁም አትርሱ። ባይ ባይ።